የንብ ኢንተርናሽናል ባንክ ፕሬዝዳንት ዋና ማካሪ አቶ ሰለሞን ጎሽሜ በደሳሌሎች በተካሄደው የሁለትዮሽ የትብብር ስምምነት ላይ ባደረጉት ንግግር ባንኩ የዛሬ 23 ዓመት ገደማ በ27 ሚሊየን የተከፈለ ካፒታልና በ27 ሰራተኞች ተቋቁመዋል። በአሁኑ ጊዜ ጠቅላላይ ካፒታል መጠኑን ወደ 7.3 ቢሊየን እንዲሁም የሰራተኞቹን ቁጥር ከ7400 በላይ ማድረሱን ተናግሯል። በተለይም ከወልቂጤ ዩኒቨርሲቲ ጋር ስምምነት የመፈጸሙ ዋና ዓላማ በጋራ የመስራት ራዕያችን ይበልጥውን በማድረግ ማህበረሰቡ የተሟላ የባንክ አገልግሎት በቅርበት በማግኘት የቁጠባ ባህሉን እንዲያጎለብት ከማስቻልም ባለፈም በጋራ የምንሰራባቸው ጉዳዮች ይበልጥ መስፋፋቱን የሚያሳይ እንደሆነም ገልጸዋል። ወልቂጤ ዩኒቨርሲቲ በጋራ አብረውን ከሚሰሩ ውድና ታማኝ ደንበኞቻችን ግንባር ቀደም መሆኑ ይታወቃል። ባንካችን ለዩኒቨርሲቲው ማህበረሰብ እጅግ በላቀ ሁኔታ የተሟላ የባንክ አገልግሎት መስጠትን እና የቁጠባ ባህል እንዲጎለብት ማድረግ እንዲሁም ለዩኒቨርሲቲው አመራሮች፣ ሰራተኞች የቤት መግዣ፣ የቤት ማደሻ፣ ለመኪና መግዣ እንዲሁም ለቤት ውስጥ ዕቃ ቁሳቁሶች መግዣ የሚውል ብድር ማቅረብና የኢኮኖሚ ተጠቃሚ ማድረግ እንደዚሁ ይገኙበታል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በበኩላቸው ስምምነቱ የሰራተኛው የስራ ቆይታውን በተቋሙ ይሁን በቀጠናው በማድረግ የመምህራንን ፍልሰት ከመቀነስም ባለፈም የተረጋጋ ህይወት እንዲኖር ብሎም በመማር ማስተማሩ ሂደት ላይ የተሻለ አስተዋጽኦ ያበረክታል ነው ያሉት። ዩኒቨርሲቲው ይህንን የመግባቢያ ሰነድ ከመፈረሙ አስቀድሞ የተለያዩ የግል ባንኮች በውድድር እንዲሳተፉ ማድረግ፣ ከተወዳደሩት መካከል ለተቋማችን ሰራተኞች በተሻለ ደረጃ ተገቢ የሆነ አገልግሎት የሚሰጥና በአንጻራዊ አነስተኛ የብድር ወለድ የሚያስከፍለው አበዳሪ ተቋም ከተወዳዳሪ ባንክ የግል ባንኮች መካከል ለይቶ እንዲያቀርብ የዩኒቨርሲቲው ማኔጅመንት ኮሚቴ በማቋቋም ፍጹም ነፃና ገለልተኛ በሆነ መልኩ ተሰርቶ የንብ ባንክ ከተወዳደሩት ከአራት ባንኮች የተሻለ ሆኖ ተመርጧል። ለሰነዱ ተፈጻሚነትና በቀጣይ ከንብ ኢንተርናሽናል ባንክ ጋር በጋራ ለመስራት ሂደት ላይ የሚያስፈልጉ ማናቸውም አይነት ተቋማዊ ድጋፎችን ለማድረግ ዝግጁ መሆኑን ገልጸዋል። ፊርማ ላይ የተሳተፉት አካላት በሰጡት አስተያየትም ሁለቱ ተቋማት የተፈራረሙት የመግባቢያ ሰነድ ከዚህ ቀደም ሲከናወን የነበረውን ተግባር የበለጠ ለማሻሻል እንደሚያግዝና የእድሉ ተጠቃሚ በመሆናቸው መደሰታቸውን ተናግረዋል። የፊርማ ስነ ስርዓቱ ላይ የንብ ኢንተርናሽናል ባንክና የወልቂጤ ዩኒቨርሲቲ ከፍተኛ አመራሮችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል።